የክርስቶስ ተልእኮ ተልእኳችን ነው። ኢየሱስ ጌታ እንግዲህ ምስክርነት ሰማ በእንባ ነው ሰማ የሰዎችን ማለት ነው። ምክንያቱም ከተቸገሩበት ነገር ሰዎች ሲድኑ የእነሱ ስቃይ ምን ያህል እንደሆነ ምናልባት አሰማማችን ከልባችን ከሰማ እንረዳቸዋለን። እና ይህንም ዛሬ ስናገር እንዲህ ነው ምላችሁ፣ በጣም ከባድ ነው፣ በጣም ከባድ ነው። 19 ዓመት በጀርባ ነው ነበር ስቃይ። ሰውነቴ ማለት ሲታይ አይመስልም። አቋም ሰው የሰዎች የሰው አቋም ሳይሆን የደከመ የወደቀ ምናምን ሲሆን ነው አይደል? የሆነ በሽተኛ አድርገው የሚያስቡት። ቁመና ሲታይ ማንም አያውቅም። እና ህመሙ በጣም ከባድ ነበር። መማር እስኪያቅተኝ ጀርባቸው ንጹህ ሆኖ ሰዎች ወደ ጎን፣ ወደ ግራ፣ ወደ ቀኝ ሲቆሙ ማነው ሲዞሩ ሳይ እቀናባቸዋለሁ። እና ሕክምና ሞክሬያለሁ ብዙ ስፔሻሊስቶች ጋር ማለት እና አቶ ቦታ ጠቅታላቸው መሰለኝ ዶክተር ቦታ እሳቸው ስፔሻሊስት ናቸው። ጥቁር አንበሳ ደግላቸው ይሰራሉ። አንድ ጓደኛዬ ታሞ እሳቸው ጋር ሄዶ ኦፕራሲዮን ተደርጓል። እና እሱ ከታከመ በኋላ እንደውም ከእሱ ቀድሜ እጄ ንቀጠቀጥ ቅድም ፓስተር እጄ ንቀጠቀጥ ነበር ምናምን ሲል የኔን ነገር እየተናገረ ያለ ይመስለኛል። እግሬ በትክክል አልቆምም፣ የውሸት ነው። እና እሳቸው ጋር ሄጄ ልታከም ታየው፣ ምንም የለብህም አሉ። እንዴት ምንም የለብህም? ከአንዴም ሶስቴ ተከራከርኳቸው። እና በቃ ኦፕራሲዮን አድርጉኝና ፈልጉት ውስጥ ቢቸግረኝ ማለት ነው። የለብህም ሲሉ አለ አንድ ነገር ማለ ፈልጉልኝ እና ኦፕራሲዮን መደረግ ፈልጋለሁ አልኳቸው። በቃ ያ ያልኩ ተዘጋጅቼ ነው። እና ከዛ አልፎ ተርፎ እቤቴ ሆኜ እሳቸው ቢካሉ በኋላ ቢላ አንስቻለሁ። ለወጋው ማለት የሚወጣ ነገር ፈለ እና ያ አልሆነ እና እሳቸው በአራተኛው ጊዜ መሰለኝ ሲሄድ እሳቸው ጋር እንደገና የአጥንት ስፔሻሊስት ጋር ነበር ሌላ ቦታ ማለት ነው። የአጥንት ስፔሻሊስት እንደዚህ ዋየ፣ ምንም የአጥንት ችግር የለብህም አለኝ። እሱ እኔ ሰዎች ምንድን ነው የሚሉት እና እኔ ሂስትሪ ሲጠይቀኝ ማለት ነው ዶክተሩ ማነው ዶክተር ቦታ ሂስትሪ ባክስትሪ ይጠየቀኝና ሲጠይቀኝ የዛሬ 87 ስንት ዓመት ነው የሚለው 87 ዓመተ ምህረት የሆነ አደጋ ደርሶብኝ ነበር ማለት በስራ የሆነ የመመታት የመደብደብ አደጋ ማለት ነው እና ያ በሰደፍ ምንድን ነው ያ ወታደሮች ናቸው እና በደንብ መተውኛል። እና እኔ የተመታሁት ቢኬ የሚባል ሀገር ወደ ሀረር ማለት ነው ኮንትሮባንድ ስራ ነበር። ከዛ ከሌሊቱ 6 ወደ 7 8 ሰዓት ገደማ አዋሽ ገባሁ። ከቢኬ ማለት ነው አዋሽ ላይ ራት ልበላ ስቀመጥ የወደቁት እና እሱ ነው ይሄ ነው ማስበው የነበረው። እና ናዝሬት ስማር መማር የመጨረሻው ዓመት ላይ በተለይ መማር አቅቶኝ ማለት ነው ቀላቋረጥ እንዲ ማንበብ እንዲ አጎንብሼ ማንበብ አልችልም። እና ቀና ብዬ ካልኩሌሽን ለመስራትም ቀና ብዬ ምናምን ምሰራ እና ጨረስኩኝ እንደምለው። ከዛ እዚህ መጣሁ፣ አዲስ አበባ መጣሁ። ስራ ከጀመርኩ በኋላ ላሽሽ ማለ ዶክተር ቦታ ጋር ሄድኩት። ምንም ሶሉሽን ላገኝ አልቻልኩም። በስፖርት ለማጥፋት ሞከርኩኝ። በጣም እሰራለሁ ግን ያው ነው ህክምና ምንም አልሆነም። ለማጸለይ ሞክር ያለው ከዛ ተስፋ ቁርጭ ተውኩት። ከዛ ምንድን ያውኩት መላመድ ህመሙን በቃ የራሴ አድርጌ መውሰድና መላመድ ያስኩት እና ስላመደው ግን በምድር የተላመድኩት በሱስ ማለት ለመተኛት መጠጣት አለብኝ። በደንብ ደንዝዤ ካልተኛው አልተኛ እና ሌሊቱ ከአልጋ ጥርስ ጋር ስፋተግ ነው ማለት ነው። እና ከአልጋ ጥርስ ጋር እንደዚህ አልጋ ጥርስ የለም
በሱ ያሸሁት አድራለሁ ካለቃ ሆይ ነው ወደ ምተኛው ፊቴ የሚያበራው ጠዋት ማለት ነው ወደ ምተኛው ካደረዘስኩት ነው አልዛ አልተኛም ካልጋው ዳለው መሬት ላይ እንትላለው ስፖርት ነው ዴሊስ ላይ ስፖርት ለመስራት ሞክራለሁ ምንም እንትን ያስተና ያን ሁሉ አሳለፍኩኝና አሁን በቅርቡ ጓደኛዬ የስትሮባቸው ላይ ሰባይ ሙዚቃ በዘ እና እንዲሰልል ፓስተር ታየኩት እየጸለየ እየዞረ እያለ ጸለይልኝ ነገርኩት ለፓስተር እዚህ ጋር ወጥቶ ጸለይልኝ እና ሲጸልልኝ ጀርባዬን እንደሚያመኝ ነገርኩት እና እሱ ይዞ የጸለይልኝ የነበረው ሆዴንና ጀርባዬን ነበር እኔ ግን እዚህ ጋር የሚያመኝ አልኩት እኖ አለኝና ዝንበር አለኝና ይጸለይልኝ ሆዴንና ጀርባዬን እኔ ከላይ ነው በጣም የሚያመኝ እና ዝም ማለት ጸለይልኝ ዝንበር አለኝ ከዛ ቼክ አርጎ እና መሰክላለ ላይ እሁድ ለጸለይልኝ ማክሰኞ የሆነ ነገር ሲፈታ ከሰውነቴ ይሰማኛል ሌሎያሌታና ጭጨባ ነገታ ነው ኢየሱስ ማክሰኞ እሩ ሐሙስ የሆነ ምንድን ነው ወደሩ እየጠበቀ የሚፈታታ ነገር የለው ሲፈታታ ሐሙስ አለፈና አርብ መጣ አርብ ዕለት ከስራ ቀረው በቤቴ ሁሉና ምንድን የሆነ የሚሰማኝ ስሜት በጣም ለቆኛል ግን የሆነ የሚሰማኝ ስሜት አለ ሆዴ ውስጥ እና ተመላለስኩ ወደ ሽንት ቤት አስኳል ቢጫ ማለት ከሆዴ ወጣ እልልታና ጭብጨባ ለጌታ ለኢየሱስ በጣም ቢጫ ነው በጣም የሀገር ወጣ እና ከዛ ሆነ የለም ባይዘወይ አክብጄም ትክክለኛውን አልተናገርኩም ማለት የተናገርኩት የዘመኔ ምናልባት 10% ይሆናል እና አንተን ያመሃል ነው የምባለው ማለት ቅድም ብያቸዋል ፊዚካል ሰው ሲያይ ማለት ነው እና ምናልባት 10% ባወራላችሁ ደስታዬንም መግለጽ ብፈልግ ሙሉ በሙሉ መግለጽ የምችልም አይመስለኝም እና እውነት ቃላት አጣው ቅድም ፓስተር ሲናገር ነው ያንን መዝሙር እኔም ለእኔ ቢዘመር ፓስተር ብቻሳ እና ይሄን ያደረገልኝን እግዚአብሔርን ጌታ ኢየሱስ ክርስቶስን አመሰግነዋል በትክና ያገለገለንን ፓስተር ነው እግዚአብሔር ይባርከው።